እንኳን ደስ ያላችሁ። በሻስቱ ለማርያም መልቲሚዲያ ከኦሮሚያ ባህልና ቱሪዝም ቢሮ ጋር በመተባበር ለአርቲስቶች ዕውቅና የሚሰጥበት አመታዊው የኦዳ አዋርድ ዘንድሮ ለአምስተኛ ጊዜ እንደሚካሄድ ስንገልጽላችሁ በደስታ ነው። እናንተም የጥበብ አፍቃሪዎችና አድናቂዎች ለውድድር ለቀረቡት እጩዎች ባጭር መልእክት መላኪያ ቁጥር 8222 ላይ ኦኤን በማስቀደም ለሚያደንቋቸው የጥበብ ሰዎች ድምጻችሁን መስጠት ትችላላችሁ። የአመቱ ምርጥ ጥምር ድምጻውያን እጩዎች ሲኒ ኤሌሞና ሊንጩ ኦኤ 011 ሲኒ ዲቢ ቶሲኒ ዲ ዲቾ ሃዊና ጌታሁን ኦኤ 12 ዳማሾኔ ሙይካና ተኬ ኦኤ 13 የአመቱ ምርጥ ቪዲዮ ክሊፕ እጩዎች ገዳ ሐምዳ ኦኤ 14 ትራቹን ከገትልቡ ግያለ ያከናጃቱ ናራናኛሩ ካናራማላ ገላና ጋሩምሳ ኦኤ 15 ሌንጮ ገመቹ ኦኤ 16 ሌዋኑ ነርቡያ ኮርማኮ ሚላክቹሙ መርጊቱ ወርቅነ ኦኤ 17 ነገቲ ሲሲራ ሳፉ ዱርበዱን ፍሽተነበኤቲ ተፈሪ አባቡ ኦኤ 18 የአመቱ ምርጥ ነጠላ ዜማ እጮች ቦራታን ጎርማዱጋ አንዱ ዓለም ጎሳ ኦኤ 19 ገላና ጋሮምሳ ኦኤ 20 ይቡ ቢዛፉዳ ካባኝ ከኛ ጆርጅ አቡ ኦኤ 21 ሌንጮ ገመቹ ኦኤ 22 ሻኪሶ አወል ኦኤ 23 ለአምስተኛው የኦዳ አዋርድ በእጩነት ቀርበዋል። እርሱም ለሚያደንቁት የጥበብ ሰው በአጭር መልእክት መላኪያ 8222 ላይ ኦኤን በማስቀደም ካሁን ጀምሮ መምረጥ ይችላሉ። በሻቶ ለማርያም መልቲሚዲያ እና የኦሮሚያ ባህልና ቱሪዝም ቢሮ ኦዳ አዋርድ ኦዳ አዋርድ